ጤና ይስጥልን። ይህ ፕራይም ወቅታዊ ነው ተመልካቾች። ዛሬ በፕራይም ወቅታዊ መድረክ ኮቪድ-19 በዓለም አቀፍ ደረጃ እያደረሰ ባለው ተጽዕኖ ችግር እየገጠማቸውና እየተስተጓጎሉ ካሉ ጉዳዮች መካከል የምርጫ ሁኔታ እናነሳለን። በተለይም በሀገራችን የምርጫ ሁኔታ ምን ላይ ነው ያለው በኮሮና ቫይረስ ምክንያት የሚለውን እናነሳለን። እዚህ እንግዳ ጋብዘናል። እንግዳችን ዶክተር አንዳርጌ ታዬ ይባላሉ። የፖሊሲ አማካሪ ናቸው። አሁን ላይ የምስራቅ አፍሪካ የፖሊሲ ጥናት ማዕከል ውስጥ በምክትል ዋና ዳይሬክተርነት ይሰራሉ። አብራችሁን ቆዩ። እንግዳችን እንኳን ደህና መጡ። በቅድሚያ እንግዲህ ቀደም ሲል እንዳስተዋወቅ ነው የኮቪድ-19 ተጽዕኖ በዓለም አቀፍ ደረጃ እያደረሰ ካለው መስተጓጎል ውስጥ አንደኛው ያው የምርጫው ሁኔታ ይነሳል። ብዙ ሀገራት በዚህ አሁን ባለንበት በያዝነው ዓመት ምርጫ የማካሄድ ስኬጁል ነበራቸው። በሽታው ስርጭት ምክንያት ማድረግ አልቻሉም፣ ሀገራችን ኢትዮጵያን ጨምሮ። ከዛ ጋር የተያዙ ጉዳዮች እናነሳለን። በቅድሚያ ለመግቢያ የኮቪድ-19 ወረርሽኝ እኛ ሀገር ባለው ሁኔታ እንደዚህ አይነት መሰል ጉዳዮችን የማስቀየር የማስተጓጎል የስርጭት ሁኔታው ቫይረሱ ከገባበት ጀምሮ አሁን እስካለበት ደረጃ እንዴት የሚታይ ነው? በመቀጠልስ ምን አይነት ስጋቶች ተጠባቂ ናቸው? ታንክ ዩ ሀሳቤን በእነዚህ ጉዳዮች ላይ እንዳጋራ ስለጠየቃችሁኝ። በመጀመሪያ ደረጃ ኮቪድን እንደ ኮቪድ-19 ወረርሽኙን በተመለከተ እንደ ወረርሽኝ በህዝባችን ላይ ያለው የጤና፣ የኢኮኖሚ፣ ማህበራዊ እና ዘርፈ ብዙ ኢንክሉዲንግ አሁን የፖለቲካ ቀውስ የመፍጠር አቅም እንዳለው እገምታለሁ። ራሱን ችሎ ብዙ አቴንሽን የሚፈልግ ነገር ነው። በዚህ ዙሪያ የሚሰሩ ስራዎች እንዳሉ አውቃለሁ። እኔም በተወሰነ መጠን የተሳተፍኩባቸው ስራዎች አሉ። በራሱ ኮቪድ ወረርሽኙ ራሱ በራሱ አንድ ትልቅ መነጋገሪያ መሆን አለበት። ምክንያቱም ይህ ወረርሽኝ ከዚህ በፊት አንድ ወቅት ላይ ጎላ ያለ አቴንሽን ያገኘበት ሁኔታ ነበር። መልሶ ደግሞ መዘናጋቱን አይተናል። ዴን ከዛ አሁን ሪሊ ስፕሬዱ የስርጭቱ ምን ያህል ህዝብ ውስጥ እንደገባና ይሄ ስርጭት ምን አይነት እድገት በቁጥር ደረጃ እያመጣ እንዳለ በአንድ ወቅት ላይ የሚጠረጠሩ ቁጥር ነበር የምናወራው፣ የተያዙ ቁጥር ነበር የምናወራው፣ የሞቱ ቁጥር ነው እያወራን ያለ ነው። በራሱ ትልቅ አቴንሽን የሚጠይቅና ትልቅ ርብርብ የሚጠይቅ ነገር ነው። ምንም ነገር ምርጫን በለው ሌላም በለው ሌላውም በለው ህዝብ ሲኖር ሰው ሲኖር የሚሆን ነገር ነው ይሄ ሁሉ ነገር ማለት ነው። በራሱ ሲሪየስሊ መወሰድ ያለበት ይመስለኛል። እኔ በእኛ አገር ላይ አሁን የምንሰማቸው ቁጥሮች ይሄን ያህል ሰው ተያዘ፣ ይሄን ያህል ሰው ሞተ የሚለው ቁጥር በመረመር ነው የሰው ልክ እየተናገርን ያለ ነው እንጂ በህዝባችን ስፋት ልክ እየተናገርን አይደለም ያለ ነው። በአንጻራዊነት የሌሎችን አገሮች ኤክስፒሪየንስ ያየን እንደሆነ የቫይረሱ ስፕሬድ አሁን ስርጭቱ አሁን በደረሰበት ደረጃ በደረሰበት ጊዜ የነበረው የምርመራ መጠንና አሁን እኛ የምናደርገው የምርመራ መጠን በፍጹም ተወዳዳሪ አይደለም። ከዚህ የተነሳ 180 250 260 ስንል ትንሽ ቁጥር ነው። ነገር ግን የመረመርነው ነው ማነጻጸር ያለብን እንጂ ኢትዮጵያ ውስጥ የተያዘ ብለን መናገርም ያለብን አይመስለኝም እኔ። ምክንያቱም እየመረመርን ያለነው ትንሽ ቁጥር ነው በንጽጽር ማለት ነው። እኔ አንድ ነገር መናገር የምፈልገው ኮቪድን በተመለከተ ትልቅ ኮንሰርን አለኝ። በተለያየ ጊዜ በሚዲያዎችም ለይህን ለማጋራ ሞክሬያለሁ። ይሄ ስፕሬድ ይሄ ስርጭት ያለን አቅም ምንም ማድረግ አይደለም፣ ተሰራጭቶ ብዙውን ከመጉዳቱ በፊት ለመከላከል መሞከር። ከዛ የዘለለ አቅም የለንም እኛ። ያንን ለማድረግ ግን አንድ ነገር ሌሎቹ ያደረጉት ኢፌክቲቭሊ የሰራ ነገር አለ። በስፋት ምርመራ ማድረግ፣ በስፋት መለየት፣ የለየነውን አትሊስት ኳራንቲ እያደረግን ስርጭቱን መክታት ካልቻልን አደገኛ ሁኔታ ሊፈጠር ይችላል። ይሄ የመንግስትን፣ መንግስታዊ ያልሆኑ ተቋማትን፣ የፖለቲካ ድርጅቶችን፣ ሌሎችን የሁሉንም ርብርብ የሚጠይቅ ነገር ነው። እንደ ሁለተኛ እየታየ ነው። አሁንም እሱ
ከምርጫ ጋር እሱ ከሌሎች ነገሮች ጋር በንጽጽር ነው እየታየ ያለው መሆን ያለበት ግን በኔ እምነት በራሱ ትልቅ ትልቅ ስጋት ነው ይሄ ትልቅ ስጋት ትልቅ አቴንሽን ተሰጥቶት በርብርብ መሰራት አለበት ይሄን ሳንሰራ ይሄን ሳናረክ ይሄንን ለተለያዩ ምክንያቶች ነው አይደለም አርጊው ማረጉ በራሱ እኔ ፋይዳ ያለው አይመስለኝም ለዚህ ነው እንግዲህ ምርጫ ተራዘመም ተባለ ምርጫ ተደረገም ተባለ ከተራዘመም ርብርቡ እዚህ ላይ መምጣት አለበት አቴንሽን ሰጥተን መስራት አለበት በራሱ በዚህ አታካራ ብቻ ይሄን የመሰለ የመዘጋጃና የመከላከያ ግዛችን ማባከን የለብንም ስለዚህ ተረባርበን ለወገናችን መድረስ አለብን በያስባለሁ ጥሩ እንግዲህ መግቢያችን ላይ እንዳነሳ ነው ይህ ወረርሽኝ ተጽኖ ውስጥ እንዲወድቁ ካደረጋቸው መደበኛ ሁኔታዎች ውስጥ የምርጫውን ሁኔታ ለማንሳት ነው አያይዘንና በሀገራችንም እንግዲህ በዚህ አመት ምርጫ ለማድረግ ስኬጁል አድርገን ነበር ነገር ግን ያለው የስርጭት ሁኔታ አስጊ ነው በሚል የአስቸኳይ ጊዜ አዋጅ እንዲታወጅ ሆኗል የአስቸኳይ ጊዜ አዋጁ በታወጀበት ጊዜ ደግሞ ምርጫን እንዴት ነው የምናደርገው የሚለውን በህገ መንግስቱ ግልጽ ነገር ባለመኖሩ ምክንያት ያን አይነት ህገ መንግስታዊ ችግር እንዲከተል ሆኗል ያን ተከትሎም ደግሞ ምርጫውን በምን መልኩ መራዘም አለበት ለሚል ህገ መንግስታዊ ሌላ ምላሽ ለመፈለግ የተሄዱ ሂደቶች አሉ ያን ተከትሎ ውሳኔ ተወስኗል አሁን ላይ ምርጫው እንዲራዘም ሆኗል የዚህን ሂደት ተገቢነትና ህጋዊነት ግን እንዴት ማየትና ማንሳት ይቻላል ህጋዊ ነው ወይ የፌዴሬሽን ምክር ቤት ምርጫ ማራዘም ይችላል ብዙ አይነት ነገሮችን አንስቶ አርጊው ማድረግ ይቻላል at the end of the day ግን አንዱ በኢትዮጵያ ኮንስቲትዩሽን ህግን በዚህ መልኩ መተርጎም ስልጣን የተሰጠው አካል ፌዴሬሽኑ ነው ስለዚህ የፌዴሬሽኑ ስራ ነው ፌዴሬሽኑ በተረጎመበት ጊዜ ትርጓሚውን ያስቀመጠበት መሰረት ለኔ አልተስማማኝም ብሎ ሰው በተለያየ መልኩ አርጊው ሊያረጋው ይችላል እሱን አብሶሉት ትሩዝ አለ ብሎ ለመከራከር አልችልም እኔ ሰው በፈለገው መልኩ ሊከራከረው ይችላል at the end of the day ግን የምርጫው መራዘም አስፈላጊነት ነው ለኔ ትልቁ ራሽናል ተቋሙ ግን እንግዲህ ሌላ ማን ሊተረጉም ይችላል that is the thing ይሄንን federation እነዚህን ተመራጮች በፈለገው መስርክ ሰው ስክሩቲናይዝ ማድረግ ይችላል that is open but at the end of the day በተቋም ደረጃ ያለን ተቋም ይሄን ስለዚህ ይሄ ተቋም ተርጉሞታል ትርጓሜው የተመሰረተበትን መሰረት ቴክኒካል ሂደቱን በተለያየ መልኩ አርጊው ማድረግ ይቻላል እዛ ላይ አብሶሉት የኡነት ሞኖፖሊ ያለው አለ በያላም መልካም ሌላው እንግዲህ አከራካሪ ሆኖ የተነሳው ነጥብ ከዚሁ ጋር በተያያዘ ውሳኔው ሲመጣ መሰረት ያደረገባቸው ነጥቦች ተቀምጠዋልና ከዛ ባለፈም ደግሞ ውሳኔው በዋናነት ያተኮረባቸው ነጥቦች ከዛ መካከለ አንደኛው የክልልና የህዝብ ተወካዮች ምክር ቤቶችን ስልጣን ማራዘም የሚለው ነገር ነው እዚህ ላይ በተለይ ከክልል ምክር ቤቶች ስልጣን እንዲራዘም ከተላለፈው ውሳኔ ጋር በተያያዘ ብዙ ነገሮች እየተነሱ ነው ያሉትና በርግጥ ይሄንን ማድረግ ይችላል ነበር ወይ ለምን በህገ መንግስታዊ ተቋም ነው ፌዴሬሽን ምክር ቤት የፌዴራል ተቋም ሆኖ ህገ መንግስታዊ ተቋም ነው ከክልሎች ጋር ባለው ግንኙነት መሰረት ይህን አይነት ስልጣን ነበር ወይ ያላቸውን ግንኙነት መሰረት አድርገው አግባብነት የለውም የሚሉም አሉና ይሄኛው አከራካሪ ነጥብ ሆኗል እዚህ ላይ ምን ይላሉ እርስዎ እነዚህ ሐሳቦች በብዙ አንግል ሊሞገቱ ይችላሉ የህግ ባለሙያዎች ህግ ጠቅሰው ይሄንን ሊሞግቱ የሚችሉበት መሰረት ሊኖራቸው ይችላል ባንዱም በሌላውም ሊሞገት ይችላል but at the end of the day የምርጫ ቦርድ ምርጫውን ኤክስቴንድ ሲያደርግ ሀገራዊ ምርጫም ክልላዊ ምርጫም የሚተዳደረው በምርጫ ቦርድ ነው ክልሎች የራሳቸው ምርጫ ቦርድ አቋቁመው በፈለጉ ጊዜ የፈለጉት ምርጫ የሚያካሂዱበት አገርና ህገ መንግስት አይደለም ያለን እኛ ያለን ይሄ ነው አሁን ያለን ስለዚህ ምርጫው ሲራዘም አሁን ያለውን ኦርደር እስከሚቀጥለው የተራዘመበት የምርጫ ጊዜ ማስቀጠል ግድ ይላል ይሄ ለኔ ትልቁ ራሽናል ማስቀጠል ግድ ይላል ስለዚህ ክልሎች ከዚህ በተለየ አንድ ስቴፕ ተነስተው ለመውሰድ የሚያስችላቸው አት ሊስት ኮንስቲቱሽናል ቤዝ የለም የህገ መንግስት መሰረት የለም ያ ቢሆን ኖሮ
በእንዲህ አይነት ሁኔታ ውስጥ ክልሎች የራሳቸውን ውሳኔ ወስነው ሲፈልጉ ያላቸውን የክልላዊ መንግስት ማራዘም ሲፈልጉ የራሳቸው ምርጫ አድርገው አዲስ መንግስት በመርጫ ማቋቋም ምርጫ ቢኖር ደን ይሄንን ራይታቸውን ለምን ከለከልክ ብሎ አርጊው ማረግ ይቻላል። አሁን ግን ያለን ይሄ ነው። በዚህ ላይ ተነስተን سنናገር አሁን ባለን ኮንስቲቱሽን ላይ ተነስተን سنናገር ክልሎች ይሄንን የማድረግ ራይት የላቸው አዲስ ፖይንት በራሳቸው ተነስተው የራሳቸው ኢደር የራሳቸው አሁን ያላቸው ወር ወደፊት የሚፈጥሩት የራሳቸው ምርጫ ቦርድ አቋቁመው በራሳቸው የፈለጉትን ማድረግ የሚችሉ ቢሆን ተሰ ዲፈረንት ስቶሪ። አሁን ያለን ግን ህገ መንግስት ይሄ ነው። ይሄንን ህገ መንግስት ማሻሻል አንድ ነገር ነው። እኔ እዛ ላይ አርጊመንት የለኝም። ሰው ካልወደደው ለውጠው ሊያሻሽለው ይገባል ብያምናለሁ። ብዙ መሻሻል አለበትም ብዬ ፐርሰናል አርጊው ማረጋቸው ነገሮች አሉ። ኢን የት ግን አሁን ባለን ኮንስቲቱሽን ግን ያለው ኦርደር ይሄ ነው። በዚህ ኦርደር መሰረት ምርጫው ከተራዘመ ደን ክልሎች እስከሚቀጥለው ምርጫ ድረስ ያላቸውን ክልላዊ መንግስት ሜንቴን አድርገው ሎን ኦርደር አስጠብቀው ስርዓት ኖሮ የሚቀጥለው ምርጫ ላይ ደርሰን በሚቀጥለው ምርጫ አዲስ መንግስት መመስረት መቻል አለበት። እንግዲህ ቀደም ሲልም እንዳልነው ሂደቶቹን ተከትሎ አሁን ላይ ምርጫው ተራዝሟል። ቀድሞ ቦርዱ አሁን ባለው ወረርሽኝ ምክንያት ስራውን መከወን እንደማይችል ምርጫውን ማስፈጸም እንደማይችል ምክንያቶችን ጥናቶችን ጠቅሶ ያቀረበውን ውሳኔ ተከትሎ አሁን ምርጫው ተራዝሟል። ይህ ሆኖ ያለ ግን አንድ ክልል የትግራይ ክልል በክልሉ ምክር ቤት ምርጫው የለም በጊዜውና ወቅቱን ጠብቆ መካሄድ አለበት ሲል በሙሉ ድምጽ አጽድቋልና ቀደም ሲል እንዳልነው ደግሞ አስፈጻሚው አካል ይሄንን ምርጫውን የሚያስፈጽመው አካል በህገ መንግስቱ ስልጣን የተሰጠው ምርጫ ቦርድ ይሄንን ማድረግ አልችልም ባለበት ሁኔታ ነው ይሄንን ይያለ ያለው ክልሉና ምርጫው ይደረግ ቢባል እንዴት ነው መሆን የሚችለው? ምን ማለት ነው ይሄ ማለት በራሱ? አይ ቲንክ ይሄ ያው ሰሞኑን እንግዲህ ብዙ የሚወራ ብዙ የተለያየ ነገር የሚባልበት ቶፒክ ነው። ትግራይ ክልል የክልሉ ካቢኔ ማን ነው የክልሉ ምክር ቤት እና የክልሉ መንግስት ጨምሮ ይሄ ነገር መሆን ነበረበት ብሎ አርጊው ቢያደርግ እኔ መብታቸው ነው ብዬ ነው ማምነው። ሲጀመር ማለት ነው ምርጫው በጊዜው መደረግ ነበረበት መራዘም አልነበረበትም ብለው አርጊው ቢያደርጉ መብታቸው ነው ብዬ ነው ማምነው። ነገር ግን አንድ ነገር ትንሽ ሁኔታውን እንዳስስ እዚህ TPLF የትግራይ ሊበሬሽን ፍሮንት ይሄንን ፋንፌር ይሄንን ጩኸት ይሄንን ሆያሁዬ የፈለገው ስለ ህግ ስለ ፍትህ ስለ ምርጫ ስለ ትግራይ ህዝብ የመብት ኤክሰርሳይዝ ማድረግ እና ህገ መንግስት በትግራይ ክልል ውስጥ ተከብሮ የሚፈጸም እንዲሆን ካለው ኮሚትመንት እንዳይደለ ያወቅን አቴንሽን ስለፈለጉ ከክራይማቸውና ከሰሩት ፓስት እዚህ ሀገር ላይ ከፈጠሩት ሚዘር የተነሳ ተገፍተው አሁን ካሉበት ጥግ በማንኛውም መልኩ አቴንሽን ፈልገው ይሄን ጩኸት መፍጠር ስለሚፈልጉ የሚሰሩት ድራማ እንጂ የፍትህ ጥያቄ አይደለም። የፍትህ ጥያቄ ቢሆን ህገ መንግስትን የማስተገበር ጥያቄ ቢሆን መሰረታቸው እኔ አውል ስታንድ ዊዝ ዴም እንዲህ አርጊው አረጋለሁ እኔ አውል ስታንድ ዊዝ ዴም። ነገር ግን አይደለም። ለምንድነው አይደለም የምለው? አይደለም የምለው ምንድነው ምርጫ የሚለውን እንነሳ መጀመሪያ። ምርጫ ማለት ቀን ቆጥሮ ኮሮጆ አስቀምጦ በፈለገው አንዱ አካል ጉልበተኛ አካል ባስቀመጠው ሩል በዚህ ወጣ እዛ ጋር ኮሮጆ ውስጥ እነዚህ ሰዎች አሉሉ ይሄንን ወርውረት ተመጣለህ ማለት እንዳይደለን አውቃለን። ምርጫ አካል የሚመረጥ መኖር አለበት። ምንድነው ዛሬ ትግራይ ውስጥ ያለው የፖለቲካ ኢንቫይሮንመንት የፖለቲካ ሁኔታ ምን አይነት የምርጫ ኮንዲሽን ነው ያለው የትግራይ ውስጥ? ኮቪዱን ለደቂቃ እንኳን የለም ብለን ብናስብ ችግር አይደለም ብለን እንኳን ለደቂቃ አርጊው ብናረግ ትግራይ ውስጥ ሰው ዛሬ በነጻነት ከቲፒኤልኤፍ የተለየ አቋም ይዞ የሚቃረን አቋም ይዞ ለትግራይ ህዝብ የተሻለ ሐሳብ አለኝ ብሎ ቢሮ ከፍቶ ራሱን አደረይቶ ህዝቡን
ሐሳቡን እንደ ልቡ ሸጦ ያለ ተጽኖ ትግራ ውስጥ ምረጡኝ ብሎ መንቀሳቀስ ይችላል? ስለምንድን ነው የምናወራው? አርጉመንቱ መሆን ያለበት ይሄ ክርክር መሆን ያለበት TPLF ይሄንን አጀንዳ ለምን ፈለገው እንጂ TPLF ይሄንን ጉዳይ ትግራይ ውስጥ ነፃ ፍትሃዊ ዲሞክራሲያዊ ምርጫ ተካሂዶ የትግራይ ህዝብ የሚፈልገውን ሊደርሺፕ የሚፈልገውን ጋቨርንመንት እንዲመሰርት ካለው ኮሚትመንት አይደለም። ስለዚህ ይሄ ምርጫ ተደረገም ቀረም ተራዘመም አሁን እንኳን ተደረገ ብሎ ምርጫውን ዛሬ ሐሳቡን ቢቀይር ምርጫው የዛሬ 3 ወር ይካሄዳል ቢባል ትግራይ ውስጥ የትግራይ ህዝብ በነጻነት ምርጫ ሊያካሄድ የሚችልበት ቤዝ እንደሌለ ይሄንን እኮ የሚነግሩ የትግራይ የቲፒኤልኤፍ ተቃዋ ሆኖ የሚንቀሳቀሱ የፖለቲካ ድርጅቶች በነጻነት ሐሳባቸውን መግለጽና በነጻነት መምረጥ የሚፈልግ የትግራይ ህዝብ እኮ እየተናገረን ያለው ያንን ያዳመጠንና እየሰማን TPLF ይሄን ኳስ የወረወረው የጩኸት ኳስ የወረወረው ስለ ምርጫ ገዶት ስለ ፍትህ ገዶት ትግራይ ውስጥ ይሄንን ከህገ መንግስት ትግራይ ውስጥ ከገደደው TPLF በመጀመሪያ ደረጃ ማለት ነው በመጀመሪያ ደረጃ ትግራይ ውስጥ ያሉትን ወንጀለኞች በትግራይ ህዝብ ላይ በኢትዮጵያ ህዝብ ላይ አጠቃላይ ኢን ፓርቲኩላር በትግራይ ህዝብ ላይ ብዙ ወንጀል ሲፈጽሙ የነበሩትን ሰዎች ለፍትህ ማቀረብ ነው የመጀመሪያው ኤክሰርሳይዝ ለኔ ማለት ነው። ሁለተኛ ደረጃ ደግሞ እነተም አሁን ያለውን የምርጫ ቦርድ ውሳኔ ተቃውሞ መብቱ ነው ለመቃወም በያምናለሁ እኔ ተቃውሞ ፍጹም ነፃ ፍትሃዊ ዲሞክራሲያዊ ምርጫ ትግራይ ውስጥ ለማድረግ ኮሚትመንት ኖሮት ያንን እያደረገ ቢሆን ኖሮ የአርጊመንት ይሄንን መነጋገር የነበረብን የቲፒኤልኤፍ አርጊመንት የምርጫ መራዘሙን መቀበልና ለመቀበል አሁን የሚሄድበትን ነገር በምን ሌንስ እናየዋለን ብለን እንመለከት ነበር። ሲጀመር ግን TPLF ይሄንን ጩኸት የፈለገው ስለ ምርጫ ቀደም እንዳልኩት ስለ ፍትህ ለትግራይ ህዝብ ኮንስቲቱሽኑን ህገ መንግስቱን የሰጠውን መብት ኤክሰርሳይዝ አርጎ የህግ የስልጣን ባለቤትነቱን አረጋግጦ የሚፈልጋቸውን ሰዎች ወደ ስልጣን እንዲያመጣ ካለው ኮሚትመንት አይደለም we know this ይሄን የምናውቀው ደግሞ ከትግራይ ህዝብ ጩኸት ነው ይሄን የምናውቀው ከትግራይ ውስጥ ከቲፒኤልኤፍ የተለየ ሐሳብ የተለየ ያለው የሚከፍለውን ዋጋ የሚያልፍበትን መከራ እንደምናውቀው ሰዎች ይሄንን እናገራለሁ therefore እኔ አሁን ይሄ አርጊመንት መሆን አለበት ብዬ ማምነው TPLF ይሄንን ጩኸት ለምን ፈለገው? ለምን in essence TPLF ፍላጎቱ አሁንም ምርጫ በትክክል ምርጫ ብለን ልንጠራው የሚገባውን ነገር አይደለም። ዛሬ ምርጫ ቦርድ አሁንም በሌላ መልኩ አርጊው ላርክ ዛሬ ምርጫ ቦርድ ከዛሬ ጀምሮ ለትግራይ አሁን የጠየቀውን ሪኩዌስት አፕሩቭ አርጋለው ትግራውስ ምርጫ መካሄድ ይቻላል ቢባል ነደብረ ሲሆን እንደሆነ ዞሮው እንደሚመጡ ታገልሽ አባይ ሰባት ዞሮ ቢመጣ ይገርመኝም ሌላው አይደለም ዶክተር ደብረጽዮን this is joke ለኔ this is joke ይሄንን ተራ joke ይዘን ግዜ ከመናጠፋበት እልቁኑ ገልጦ መቀመጥ ያለበትና ምን ነገር ያለበት ነገር ቢኖር ምንድነው TPLF ይሄን ጩኸት የፈለገው ስለ ምርጫ አይደለም ስለ ፍትህ አይደለም ስለ ትግራይ ህዝብ constitutional rightun ስለ መጠቀምና exercise ስለ ማድረግ አይደለም የፈለገው አቴንሽን ይፈልጋሉ ግርግሩን ይፈልጉታል ግዜ ማራዘም ይፈልጋሉ ለራሳቸው in a different way ተጠያቂነትን ይፈራሉ ከወንጀላቸው መደበቂያ ይፈልጋሉ that is what they are doing ይሄንን ያወቀን በዚህ sense ማይሰጥ ነገር ዙሪያ ይሄንን ጉንጭ አልፋ ክርክርና ይሄን ግዜ ከመግደል ለዚህ ህዝባችን ተረባርበን ከዚ ወረርሽኝና ይሄንን ሁሉ እናራዝምበት የምንለው ምክንያት እውን ለማድረግ ብንሰራ የተሻለ ይመስለኛል። ጥሩ እንግዲህ የክልሉ ምክር ቤት ይሄንን ውሳኔ ማስተላለፉን ተከትሎ ፌደራል መንግስት በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪው በኩል ምላሽ ሰጥቷል። የክልሉ ምክር ቤት የወሰነው ውሳኔ ህገ መንግስቱን የሚጻረር በመሆኑ መንግስት
ምርጫ ቦርድን ውሳኔ ተከትሎ አክብሮ ያስፈጽማል የሚል ምላሽን ሰጥቷል። ነገር ግን እዚህ ላይ እንግዲህ በፌደራል ስርዓቱ መሰል ሁኔታዎች ሲያጋጥሙ የህግ ክፍተትም ኮንስቲቱሽናል ክራይሲስም ነው በለው ወይም ፖለቲካል አንዊሊንግነስም ነው በለው እንደዚህ አይነት ሁኔታዎች ሲያጋጥሙ ወደ ፌደራል ስርዓቱ ሁኔታዎችን ለመመለስ ምን አይነት ሜካኒዝሞች ናቸው ሊኖሩ ነው የሚችሉት? ምን አይነት ሂደቶችን ምን አይነት ሁኔታዎችን ነው መከተል ያለብን? አይ ቲንክ እንግዲህ በዋናነት እኛ ጋር አንዱ ትልቁ ዲፊሸንሲያችን ወይም ችግራችን ፖለቲካ አንዱ ራሱን የሚገልጥበትና ራሱን ኤክሰርሳይዝ የሚያደርግበት በጠረጴዛ ዙሪያ መጥቶ በመነጋገርና ችግሮችን ለመፍታት በመደራደር ነው። ይሄን ጉዳይ በመጀመሪያ የትኛው የትግራይንም ህዝብ የቀረውን የኢትዮጵያ ህዝብ በተለያየ ጉንጭ አልፋ ውጥረት ውስጥ ጨምሮ ችግሮች ፖለቲካዊ ችግሮቻችንን የጤና ችግሮቻችንን የኢኮኖሚ ችግሮቻችንን አድሬስ ማድረግ እንዳንችል እንዲህ አይነት ሳጋ ከመፍጠር ቁጭ ብሎ መነጋገር መቻል አለበት ብያምናለሁ። ይሄንን በምንም መልኩ ቲፒኤልኤፍ ይሄንን የውሸት ጩኸት ይዞ ቴብል ላይ መጥቶ ምንም አይነት ክራይም ምንም አይነት ወንጀል መደበቂያ መደራደሪያ እንዲያደርግ መፈቀድ አለበት ብያላምንም። እን የት ግን ይሄንን ጉዳይ ቁጭ ብሎ መነጋገርና በመነጋገር ለመፍታት መሞከርም ያስፈልግ ይመስለኛል። ይሄንን ጩኸቱን የፈለገው ቲፒኤልኤፍ ጩኸቱ እንዲቀጥልና የጩኸቱን ውጤት የጩኸቱን ግርግር እንጂ የመርጫን ኤሰንስ አይደለም የሚፈልገው። የመርጫ ኤሰንስ አንድና አንድ ነገር ነው፣ ህዝብን የስልጣን ባለቤትነት ማክበርና ኤክሰርሳይዝ እንዲያደርግ ማስቻል። ያንን አይደለም የሚፈልገው ቲፒኤልኤፍ። ይህንን አሁንም ረግጠን እንነጋገር። ነገር ግን ቲፒኤልኤፍ ኮንሰርኔ እሱ ነው ብሎ የሚል ከሆነ አይደለም ብዬ ነው አርጊው ማድረገው። እኔ የሚል ከሆነ ግን ቴብል ላይ ቁጭ ብሎ መነጋገር መቻል አለበት። የውሸት ጩኸት እዛ ከመፍጠርና ግርግር ከመፍጠር የሚሻለው ነገር ቁጭ ብሎ ቴብል ላይ መነጋገርና ይህን ጉዳይ አድሬስ ማድረግ ነው። ከዛ ባሻገር ግን ቅድም እንዳልኩት ማለት ነው አሻፈረኝ ብሎ እኔ አሁን አንዳንዴ በጣም የሚደንቀኝ ነገር አለ። አሻፈረኝ ብሎ ምርጫውን አደርጋለሁ ብሎ ቢል ማለት ነው እንደዛው ሰዎች እኮ ናቸው ዞሮ የሚመጡት። What is the big deal? እስቲ እንደዚህ እንመልከተው። አሻፈረኝ አለ ቲፒኤልኤፍ፣ ከዛ ሰውን ሁሉ ውጡ አለ። ባትወጡ ይሄን አረጋለሁ ያን አረጋለሁ የተለመደው ማስፈራሪያ ይሰጣል። ወጥቶ ሰው ኮሮጆ ላይ እንዲመረ ማን ነው የሚወዳደር? ራሱ ማን ነው የሚመረጠው? ራሱ 30 አመት ያየ ነው እኮ ድራማ ነው። ምንድን ነው የሚያመጣው ለትግራይ ህዝብ ወይም ለቀረው የኢትዮጵያ ህዝብ ላይ ሰው ምንድን ነው የሚሆነው? this is joke. ስለዚህ ባጭሩ እነሱ ሪል ኮንሰርን ካላቸውና ኦርደርሊ በሆነ ሁኔታ ስርዓት ባለው መልኩ ችግሮችን ቁጭ ብለው ተነጋግሮ የመፍታት ፍላጎቱ ካላቸው ቁጭ ብለው ኮንሰር ከሚመለከተው አካል ጋር ቁጭ ብለው ከስቴክሆልደሮቻቸው ጋር ቁጭ ብለው ከሌሎቹ ጋር ቁጭ ብለው ይሄንን ለመፍታት መሞከር ነው ያለባቸው። እኔ በዚህ ሌላ ግርግር ለመፍጠር መሞከር የትግራይንም ሆነ የኢትዮጵያን ህዝብ ከመጉዳት ባሻገር ለማንም ጥቅም የሚያመጡበት ምክንያት የለም። ራሳቸው ወንጀላቸውን እየቀበሩ እድሜ ከማራዘም ውጪ የሚተርፍ ትርፍ የለም። ያን ሊያተርፉ ይችላሉ ከፈቀድንላቸው ማለት ነው። ከዛ ባሻገር ግን ምርጫው ተራዝሟል ከተባለ ምርጫው ተራዝሟል ፒሪየድ። እንግዲህ ምርጫው የተራዘመበትን ሂደትና አሁን የተወሰነውን ውሳኔ ብዙዎች ከህግ ክፍተትነት ባለፈ ያንን ውሳኔ ተከትሎ የመጡ ክርክሮችን በጣም ፖለቲሳይዝ መደረጋቸውን አላስፈላጊ የሆኑ የፖለቲካ ሽኩቻዎች የታዩባቸው መሆናቸውን ያነሳሉ። በሌላ በኩል የኛ ሀገር የዲሞክራሲ ስርዓት የት እንዳለ ይታወቃል፣ በምን ሂደት ላይ እንዳለ ይታወቃል። ገና ታች ያለ ነው። ያንን ስርዓት ለመገንባት የሚያስፈልጉ ሂደቶችን እየሄድን ነው ያለ ነው ነው የምንለው። ገለልተኛ እንዲሆኑ የሚጠበቁ ተቋማቶቻችንም በዛው መጠን ገና እየተገነቡ ያሉ ናቸው። ከዚህ ቀደም በነበረው ሁኔታ ገለልተኝነታቸውን ጠብቀው ተፈትነው ያለፉ ተቋማት አሉ ለማለት አይቻልም። እነዚህን ተቋማት በመገንባት ሂደት ላይ መሰል ፖለቲሳይዝ የሚደረጉ በተለይም ደግሞ እነዚህን
የምንላቸውን ህገ መንግስታዊ ተቋማት ገለልተኛ ተቋማቶቻችንን የገነባናቸው ነው የምንላቸውን ተቋማቶቻችንን አጣብቂኝ ውስጥ የመክተት ሁኔታዎች አይፈጠሩም ወይ? እንደዚህ አይነት ችግሮችንስ በዘላቂነት እንዴት ነው አቻችለን መሄድ ያለብን? መንግስትም እንደ መንግስት ሁሉም ባለድርሻ አካላት እዚህ ላይ ማየት ያለባቸው ነገሮች ምንድን ናቸው የሚለውን ማጠቃለያ እናድርገው። Very good, I think. እውነት ነው ማለት ለአሁኑም ይሁን በዘለቄታው ኢትዮጵያ ውስጥ ዲሞክራሲን ኤክሰርሳይዝ ለማድረግ ዲሞክራሲን ለማረጋገጥ በአንጻራዊ እንኳን እንትን መልኩ ገለልተኛ ተቋማት መገንባታቸው ወሳኝ ነው። Very unfortunately የTPLF አይነት ተቋሞችና ሐሳቦች ሲጀምር ገለልተኝነት የሚላው ነገር እንዳይፈጠር የሰራ አምሮ እና ስሌት ገለልተኛ የሆነ ሐሳብ ገለልተኛ የሆነ ተቋም መወለድ እንዲችል ኮንትሪቢዩት ማድረግ አይችልም። ይሄንን በደንብ አንደርላይን ማድረግ የሚያስፈልግ ይመስለኛል። ከተደረገ ገለልተኛ ተቋም ከገነባን ገለልተኛ ተቋም ጸረ TPLF ነው የሚሆነው። ለምን እንደው ይሄን እንምለው ማለት ነው? ገለልተኛ ተቋም ቢኖረን 27 አመት 28 አመት TPLF ተጉዞ የመጣውና በዚ አገር ላይ የጣደውን መከራ ማድረግ አይችልም ነበር ሲጀመር። ስለዚህ ያ አስተሳሰብ ሲጀመር ተቋማት ሲባሉ እንኳን አይደለም ሙሉ ለሙሉ ገለልተኛ፣ በአንጻራዊ እንኳን ገለልተኛ የሚባል ተቋም በቅሎ እንዳያድግ ትልቁን ሚና የተጫወተው TPLF TPLF አመራር። ይሄን አይነት አስተሳሰብ ያለው ስብስብ በትግራይ ውስጥ ምንድነው አንድ ተገለልተኛ ተቋም መቋቋም እንዲችል የፈቀደው TPLF? አባንጻራዊነት እንኳን መለስተኛ እንደው ትንሽ የተወሰነ ንጻነት አለው የሚባልና ትግራይ ውስጥ የሆነ ያሉትን ችግሮች ፈልፍሎ ልክ የሆነውን ልክ ያልሆነውን ለይቶ ማስቀመጥ የሚችል አቅጣጫ መስጠት የሚችል ተቋም ምንድነው ትግራይ ውስጥ ያለው? የለም። ያለው አንድ ነገር ነው የTPLF ሞኖፖሊ፣ ኢኮኖሚክ ሞኖፖሊ፣ ፖለቲካል ሞኖፖሊ። የሰው ነፍስና ስትንፋስ ስቲል ኮንትሮል አርጎ የሚንቀሳቀሰው የቀረው ኢትዮጵያ ላይ ሲያቀተው ትግራይ ላይ ነው ዛሬ። ስለዚህ እንዲህ አይነቱ አስተሳሰብ ኢትዮጵያ ውስጥ እንዲህ አይነቱን አሁን ያልሽውን አይነት ችግሮች በዘለቄታው እየፈታን ገለልተኛ የምርጫ ቦርድ፣ ገለልተኛ የሴኩሪቲ ኃይል፣ ገለልተኛ ፍርድ ቤት እያልን እነዚህ ገለልተኛ ሊሆኑ የሚገባቸው ተቋሞች ያለ ጫና በነጻነት የሚንቀሳቀስ ሚዲያ፣ ሲቪክ ኦርጋናይዜሽኖች፣ እነዚህ ነገሮች ማደግ የቻሉ ከሆኑ ነው እንዲህ አይነት አጣብቂኝ ሰርክል ውስጥ ከመቀመጥ እየወጣን መንቀሳቀስ የምንችለው። ይሄንን ለማድረግ ግን 28 አመት የኢትዮጵያን ህዝብ ድና ያርጎ የቆየ TPLF ነው። አሁን እቺ አንዳንድ ሙከራዎች ሂር ኤንድ ዴር ሲጀመር ደግሞ ቀንና ለሊት እየተረባረበ እንዲህ አይነቱ ስቴብል የሆነ ኦርደርሊ የሆነ ነገር እንዳይኖር ደግሞ እየሰራ ያለው TPLF ነው። ስለዚህ ከዛው አምሮ እንዲህ አይነቶቹን ዘለቄታዊ ችግር ፈቺ የሚሆኑ ተቋም ግንባታዎች እንዲኖሩ ኮንትሪቢዩት ሊያደርግ አይችልም። ሊኖሩ ቢችሉም እነዛ እንዳይሰሩ ማንኛውንም ነገር ያደርጋል ብየ ነው ማምነው። ስለዚህ ያ አሳይመንት የTPLF አሳይመንት ሊሆን አይችልም፣ የሱ ድርሻም ሊሆን አይችልም። ሲጀመርም they don't have the mind set ይሄንን ነገር ለማድረግ ያላቸው አምሮ ግን የዚህ ተቃራኒ ለማድረግ ይችላሉ፣ ይሞክራሉ ከተፈቀደላቸው። ዲናይ ስለተደረጉ ግን ትግራይ ኮርነር ላይ ሆኖ አሁንም ያርጉ ናቸው። ዶክተር አንዳርጌ ታዬ ስለመጡ ኮንሰርኖትንም በአነሳነው ርዕሰ ጉዳይ ዙሪያ ስላካፈሉን እጅግ አድርገን እናመሰግናለን። ተመልካቾች ስትከታተሉ የቆያችሁት ፕራይም ሚዲያ ፕራይም ወቅታዊ ፕሮግራማችንን ነበረ። እስካሁን እንግዲህ በተለይም የኮቪድ-19 ወረርሽኝን ተከትሎ የሀገራችን የምርጫ ሁኔታ ያለበትን ደረጃ ተከትሎ የተነሱ አንዳንድ ጉዳዮችን ለመዳሰስ ሞክረናል በቆይታችን። ስለተከታተላችሁ እናመሰግናለን። ሰላም።